ሰው ጮክ ብሎ አማኑኤል ይበል። አማኑኤል ዛሬ አማኑኤል ነው። አማኑ ቫሪሻ ካባትሩቫ ሲያማክሉ አንድ ሰው ለምን ጮክ ብሎ አማኑኤል አይልም? ሻሻ ሻሻ ራሳ ቡሻ ሚካ የሆነ ነገር ጉባኤውስ መጥቷል አሁን። ያ የመጣው ነገር የእግዚአብሔር ደመና ነው። ይሄ ደመና ያንተን ቀንበር ሊሰብር ነው የመጣው። ያንቺን ጥያቄ ሊመልስ ነው የመጣው። ይሄ ደመና በሚያስቸግርሽ ነገር ሁሉ ላይ ረፍት ለማድረግ ነው የመጣው። ዌልካም ካላችሁ ለመንፈስ ቅዱስ አጨብጭቡ። ሃሌሉያ! አማኑኤል! እስኪ አንድ ሰው አማኑኤል ይበል። የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 1 ቁጥር 21 22 23ን እንደዚህ ይላል። በተለይ 23ን አነባለሁ። ቁጥር 23 እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ነው የሚል ነው። ማንም እዚህ ውስጥ ያለ ሰው አማኑኤል ብሎ እንደሆነ የእግዚአብሔርን አብሮነት አውጇል። ድገሙና አማኑኤል በሉ። ድገሙ እንደገና። ድገሙ እንደገና። ድገሙ እንደገና። አማኑኤል። ዛሬ አማኑኤልን እናገራለሁ በእናንተ ላይ። እግዚአብሔር ካንቺ ጋር ከሆነ ከእግዚአብሔር ውጪ any contrary spirit ከእግዚአብሔር ያልሆነ ማንኛውም እላይሽ ላይ እንደ ሸለፈት እላይህ ላይ እንደ ሸለፈት የተቀመጠ ነገር ዛሬ ተገንጥሎ መሬት ላይ ወድቃል። ለምን ብትለኝ እግዚአብሔር ካንተ ጋር ከሆነ እግዚአብሔር ካንቺ ጋር ከሆነ እነኛን ሁሉ አላስፈላጊ ነገሮች ይዘህ አትቀጥልም። እግዚአብሔር ለሕዝቤ እንደዚህ በለኛለኝ አማኑኤል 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 እህቴ በሽታ ላይሽ ላይ ያለ ስራት ላይያችሁ ላይ ያለ የሆነ ነገር ተሸክማችሁ የምትሄዱ ዛሬ እግዚአብሔር በጉባኤ ውስጥ አማኑኤል ብሏል። ከእግዚአብሔር ጋር ሊቆም የማይገባው ነገር ሁሉ አይቆምም። ሊቀጥል የማይገባው ነገር ሁሉ አይቀጥልም። ለምን? አንቺና እግዚአብሔር ወይም አንተና እግዚአብሔር ብቻ ታልፋላችሁ። አንድ ሰው ጮሆ አማኑኤል ይበላ። ክብር ለኢየሱስ ይሁን። ምናልባት እዚህ ውስጥ ያለቀሳችሁ የጮሃችሁ ካላችሁ ዛሬ እግዚአብሔር እንደዚህ ይላችኋል፣ እኔ ከናንተ ጋር ነኝ። እኔ ከናንተ ጋር ነኝ ይላል እግዚአብሔር አምላክ። እኔ ካንቺ ጋር ነኝ፣ እኔ ካንተ ጋር ነኝ። አሁን የማደርገውን ታምራት አሳያለሁ። በሕይወት መካከል ለቅሶ ሊኖር ይችላል፣ መከራ ሊኖር ይችላል፣ የሆኑ አስቸጋሪ ነገሮች ውስጥ ገብተን ሊሆን ይችላል። ጉዳዩ ግን በጉዳዩ እንደማትቀጥል መረዳት ላይ ነው። እግዚአብሔር ቃል ሲናገር በዘጸአት ላይ ሙሴ መልእክት ካመጣላቸው በኋላ ፈርዖን የጡቡን ቁጥር አብዝቶ የእስራኤልን ሕዝብ ካስመረረና በጣም ካስለቀሳቸው በኋላ እነሱም አግሮምሮሞ በሙሴና በአሮን ላይ ከተነሱ በኋላ ጩኸታቸው ወደ እግዚአብሔር ከደረሰ በኋላ ሙሴም አዝኖ እግዚአብሔርን ሲጠይቅ እግዚአብሔር እንደዚህ አለው፣ አሁን በፈርዖን የማደርገውን ታያለህ። አሜን። ሰማኝም አንድ ሰው ባካችሁ። አሁን አልቅሰሃል፣ አሁን አልቅሳችኋል፣ አሁን ጮሃችኋል፣ አሁን መከራው በስቶባችሁ ግራ ገብቷችኋል። ያስገበራችሁ፣ የደቆሳችሁ፣ የሰበራችሁ፣ ያስጨነቃችሁ ጠላት በላያችሁ ላይ ሆኗል። እኔ ግን አለ እግዚአብሔር በዚህ ጠላታችሁ በፈርዖን ላይ የማደርገውን ታያለ። ያን ጊዜ በርግጥ እኔ ካንተ ጋር እኔ ካንቺ ጋር እንደሆንኩ በርግጥ ታውቃለሽ። አሜን ካላችሁ አሜን በሉ። አዎ ግዴለም። እንደዚህ ያዘውና ወንድሜ አሁን በጠላት ላይ እግዚአብሔር የሚያደርገውን ታያለ በሉት። እግዚአብሔር ካንቺ ጋር ነው። አሜን በይ ባክሽ። አሁን በጠላትሽ ላይ የሚያደርገውን ታያለሽ። ይሰማል እዛ መጨረሻ። አሁን በጠላቶቻችሁ ላይ የሚያረጋውን እግዚአብሔር ታያላችሁ።
እግዚአብሔር አማኑኤል ብሎ ተነስተዋል ዛሬ አማኑኤል እርሱ አማኑኤል ብሎ ተነስተዋል ያስቸገረሽን ያሰረሽን ያስለቀሰሽን በር የዘጋውን ያንን ጨለማ ያንን ጠላት አሁን እግዚአብሔር ምን እንደሚያረጋው ታያለሽ ታያለ ታያላችሁ እግዚአብሔር ለዚህ ለኛል ታያላችሁ እግዚአብሔር በፈርዖን የሚያደርገውን በጠላቶቻችሁ የሚያረጋውን አማኑኤል ብሎ መጥቶ ከሆነ ዛሬ ታያላችሁ በዚህ ሰባት ቀን ውስጥ እግዚአብሔር አምላክ ለአንድ ሰው 360 ዲግሪ ህይወቱን ሲቀይርለት አያለው እስኪ አሜን የሚል ሰው ኦ ማራቫሻ ካፓራዲ ታያለ እግዚአብሔር ተናግሮኝ እንደሆነ ታያለሽ እህቴ እንባሽ ካይንሽ ላይ ሲታበስ ታያለሽ አይኖችሽ ያለምባ ሲሆኑ ታያለሽ እግዚአብሔር ከመከራ አውጥቶ በሳቅ ቤትሽን ሲሞላው በሳቅ ቤትህን ሲሞላው ታያለ ታያላችሁ እግዚአብሔር አማኑኤል ብሎ መጥቷል ታያላችሁ አማኑኤል እግዚአብሔር ከኛ ጋር ነው አንሱ ቀኝ እጆቻችሁን በኢየሱስ ስም በሉና እግዚአብሔር ከኔ ጋር ነው በሉ እንደዚህ ያንድ ሰው ህይወት እየተቀየረ ነው ያንድ ሰው ታሪክ እየተቀየረ ነው እግዚአብሔር ከኔ ጋር ነው በሉ ባካቸው እግዚአብሔር ከኔ ጋር ነው በሉ ባካቸው እግዚአብሔር ከኔ ጋር ነው በሉ ባካቸው እግዚአብሔር ከኔ ጋር ነው አማኑኤል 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 እቴ አማኑኤል ወንድሞች ስሙ አማኑኤል ለንግግር አይደለም እግዚአብሔር በጠላት ላይ የሚያረጋውን ታያለ እግዚአብሔር ዛሬ ብዙ ሚነካቸው ሰዎች አሉ እናንተ እግዚአብሔር ዛሬ ብዙ ሚነካቸው ሰዎች አሉ አልኩኝ እግዚአብሔር ብዙ ሚያነገኛቸው ሰዎች አሉ አልኩኝ የሚያምን ሰው ጮህ አሜን አማኑኤል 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 እግዚአብሔር ካንቺ ጋር ነው ልንገርሽ የምስራች እግዚአብሔር ካንቺ ጋር ነው እግዚአብሔር ካንተ ጋር ነው አማኑኤል አጨብጭቡና ተቀመጡ ክብር ሁሉ ለጌታ ይሁን እግዚአብሔር አምላክ በኢሳይያስ ምዕራፍ 43 ላይ ለያዕቆብ እንደዚህ ብሎ ሲነግረው ታያላችሁ ስለ አማኑኤል ካመናችሁ ይህ መልእክት ለእናንተ ነውና በደንብ ስሙ እንደዚህ ይላል አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሰራ እግዚአብሔር እንዲህ ይላል ሲአንድ ሰው እጆቹን አንሳና የሰራህኝ አባቴ ይበልስቲ ማይ ፋዘር ማይ ሜከር የሰራህኝ አባቴ በሉ ኦ ስሙኛው እግዚአብሔር አይጥልም ወነቴን እንምላችሁ አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል ተበጅቻለሁና አትፍራ በስምህም ጠርቻለሁና አንተ የኔ ነህ በውሃ ውስጥ ባለፍክ ጊዜ ካንተ ጋር ሆናለሁ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም በእሳትም ውስጥ በሄድክ ጊዜ አትቃጠልም ነበልባሉም አይፈጅህም አንድ ሰው ልልታ ለጌታ ጭብጨባ ለጌታ ክብር ለጌታ አትሰጥምም አትቃጠልም አይፈጅም አትሰጥምም
አትቃጠልም። አሜን። አይፈጅም። አሜን። እጆቹን አንሱና አልሰጥምም። አልቃጠልም። አይፈጀኝም በሉ። አልሰጥምም በሉ። አልቃጠልም። አይፈጀኝም። ምክንያቱም አማኑኤል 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 አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ፣ ይሄ ጉዳይ በጣም ታላቅ ነው፣ ይሄ መከራ በጣም ከባድ ነው፣ በዚህኛውም ሄድኩኝ አልሆነም፣ በዛኛውም ሄድኩኝ አልሆነም፣ ይሄኛውንም ሞከርኩ አልሆነም፣ ከመከራ መውጣት አልቻልኩም፣ አሁንም ለቅሶ ላይ ነኝ፣ አሁንም ጩኸት ላይ ነኝ። እግዚአብሔር ዝም ብሎ ይሰማህና አንድ ነገር ነው የሚነግርህ፣ እኔ ካንተ ጋር ነኝ። እዚህ ውስጥ ያላችሁ ወንድሞች እንደዚህ ይላል እግዚአብሔር፣ እዚህ ጋር ወቅቶኝ ኤምአርአይ ተነስቼ ጭንቅላቴን ተነስቼ እንትን ሪፈር ብለውኝ እዛም ሪፈር ደግሞ አልቻለም ወደዛ ልከውኝ እዚህ ብሎ በዚህ ቀን ውስጥ ይመረቅዝና ይፈነዳና ከዛ እንደዚህ ነው። እግዚአብሔር እንዲህ ይልሻል፣ እኔ ካንቺ ጋር ነኝ። ብዙ አታውራ ማለቱ ነው እግዚአብሔር። አንድ ሰው ጮሆ ብድግ ብሎ አማኑኤል ይበል እባክህ። እንትኑ ከመጣብኝ በጄ ከሰጡኝ ይዤ ከሄድኩኝ ልጆቼ ምን አረጋቸዋለሁ? ቤቴ እኮ ሊበተን ነው። እንትኑ እንትና እንትኑ እግዚአብሔር እንደዚህ ይላል፣ እኔ ከአንተ ጋር ነኝ። በቃ እግዚአብሔር ብዙ አያወራም። አንድ ሰው ጮሆ አማኑኤል ይበል እባካችሁ። አያሰጥምህም፣ አያቃጥልህም፣ አይፈጅህም። ለምን ካልከው እኔ ከአንተ ጋር ነኝ፣ እኔ ካንቺ ጋር ነኝ። አሜን አላለም? አንድ ሰው ባካችሁ። ብዙ ነገሮችን መናገር ይችላሉ። መጽሐፍ ቅዱስ ስለ ወንዞች ስለ ሪቨር ይናገራል። ሪቨር ወይም ወንዝ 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 በህልማችሁ አይታችሁ የምታውቁ ከሆነ በአካልም ወንዝ አይታችሁ ከሆነ ወንዝ የምን ምሳሌ እንደሆነ ልንገራችሁ። ወንዝ ኤክስፒሪየንስ ያደርጋችሁ በህልም የምታዩ ከሆነ ወንዝ the spirit of abstaining ነው ማለት የሚገድብ ገዳቢ አላሳልፍም የሚል መንፈስ ፊት ላይ እንዳለ የሚነግር ምሳሌ ነው። በዚህ በገሃዱ ዓለም አንድ ሰው እየተራመደ ሄዶ ወንዝ ካገኘ የሚሄድ ነው፣ ጥልቅ ነው፣ መሻገር አይችልም። ስለዚህ አካሄዱ ምን ያደርገዋል? ያቆመዋል። ብዙ ሰው በቢዝነሱ ሄዶ በዚህ የሚመሰለው የሚገድበው መንፈስ አቁሞታል። አያልፍም፣ በቃ ዜኑ ይፈሷል። በቃ መጥራት ብቻ ነው። ከዚህ በፊት ነግሬያቸዋለሁ። ኢሳይያስ 22 ላይ አለ፣ በባህር ውስጥ ያለውን ፈጣኑን እባብ ሌዋታን እገለዋለሁ። ባህር ውስጥ ነው ያለ። በህልሙ ሲዋኝ የሚያይ ሰው ከማሪን ስፒሪት ወይም ከባህር ውስጥ ካለው መንፈስ ጋር ይገናኛል። ይሄ መንፈስ የገባበት ሰው ያገኘው ሰው በህልሙ ወንድ ከሆነ ከሴት ጋር ሁል ጊዜ ተኝቶ ያያል፣ ሴት ከሆነች ከወንድ ጋር ተኝቶ ያያል። ነገር ግን በአካል አይደለም፣ በህልም ነው። ግብረ ስጋ ግንኙነት አድርጎ ይነሳል። እንደዚህ የሚያደርጉ ባለትዳሮች ባይሆኑም እነኚህ ሰዎች የትዳር ስኬት የላቸውም። ትዳራቸው ወይ ይበተናል ወይ ቀድሞውንም አያገቡም። ምክንያቱም የባህር ውስጥ ይሄ ሌዋታን የሚባለው መንፈስ በውሃ ውስጥ ሲዋስሙ ያሳያቸው ያ መንፈስ አግብቷቸው ይቀመጣል። ስለዚህ በእውነተኛው ዓለም ማግባት አይችሉ። አለማግባት ብቻ አይደለም ወይም ትዳር መፍረስ ብቻ አይደለም፣ ነገር ግን እነኚህ ሰዎች ማፍራት የሚባል ነገር አይችሉ። ገንዘብ ይበተናል። ቼክ እዚህ ውስጥ አንድ ሰው በህልሙ እንደዚህ የሚያይ ከሆነ እያንዳንዱ ወደ ህይወቱ የሚመጣው በረከት እጁ ላይ ይቀመጥ ብን ይላል። መንፈሱ ነው የሚበላው። እግዚአብሔር ዛሬ ከአንተ ጋር ነኝ ካለ ያንን በባህር ውስጥ የሚሄደውን ይገለዋል። አንተ ባለፍክ ጊዜ አያሰጥምህም። አምላክ እግዚአብሔር ወደ ባህር ውስጥም አብሮ ይገባል። አሜን አላለኝም አንድ ሰው? የሚፈስ ወንዝ ሪቨር የሚባለው ፈሳሽ ጎርፍ
የገደበው ሰው ማለፍ ያልቻለ ሰው ደግሞ እግዚአብሔር አምላክ ስሙ የተባረከ ይሁን ይሄን ገዳቢ መንፈስ አናቱን ይሰብርለታል ዛሬ የሚያምን ሰው ካለ ጮሆ አማኑኤል ይባል አማኑኤል በሉ አማኑኤል በሉ አማኑኤል በሉ ባካችሁ ምክንያቱም እግዚአብሔር አምላክ የተባረከ ይሁን ብዙ ሰው የህልም ዓለም የመንፈስ ዓለም እንደሆነ አያውቅም አጠገባችሁ ያለው ነው እስቲ የህልም ዓለም የመንፈሳዊ ዓለም ነው በሉት ህልም መንፈስ ዓለም ውስጥ የሚከናወነው ነገር የሚነግር ፓርት ነው ወይም ክፍል ነው ሰው በህልሙ በረከት ይቀበላል በህልሙ መርገምም ይቀበላል ነገር ግን በህልሙ የሆነው ነገር በህልም ጉዳይ ላይ አሁን የምናገረውን ቃል የሰማ ያስተዋለ ሰው በረከቱን ይቀበላል መርገሙን ግን እዚህ ፍጥረታዊ ዓለም ላይ ከመከሰቱ ከመምጣቱ በፊት ይሰብረዋል አሜን ይሰማል ወይ አሜን ይሰማል ወይ አሜን ታንክ ዩ ኢየሱስ የተባረከ ይሁን ብዙ ሰው አሁን እንደነገርኳችሁ ሰይጣን አንቺን ማድረግ የሚፈልገውን ነገር ነግሮሽ ነው የሚያደርገው እሱ ሲናገር ሟርት ይባላል እግዚአብሔር ሲናገር ትንቢት ይባላል ሲናገር ማለት ምን ማለት ነው አንቺ የምትወድቂውን አወዳደቅ ቀምሮ አስተካክሎ ያሳይሻል አንቺ ሟርት ወይም አንተ ሟርት መሆኑን ካላወቅ እዚህ ፍጥረት ዓለም ላይ በመንፈስ ዓለም ያየው ይመጣል ከመምጣቱ በፊት ግን እዛው መንፈስ ዓለም ላይ መንፈሳዊ ነህና ማፍረስ ትችላለህ አሜን አንድ ሰው አሜን አላለም አሜን አንድ ሰው አሜን አላለም አንድ ሰው አሜን አላለም አንድ ሰው በህልሙ በጥይቷ ሲደረግ ደሙ ሲፈስ ካየ is very dangerous በጣም አደገኛ ህልም ነው ምክንያቱም ይሄ the spirit of accident ከላይ ወላ ያለ በህልሙ ደንግጦ አንዳንዴ ይነሳና ወይ ህልም ነው ህልም ነው ህልምልም ብሎ ተመልሶ ይተኛል ምን አይነት ሞኝ ሰው ነው በጥቂት ቀናት ውስጥ ደሙን ያፈስለታል ያጨለማ ነገር ግን እንዲህ ያየ ሰው ተነስተ በመንፈስ ዓለም ላይ የተሟረተውን ሟርት ወደ ገሃዱ ዓለም ወደ ፍጥረታዊ ዓለም አይመጣም ብለ አፍርሰው ከተኛ አይየው ግን አይመጣም ባንተ ላይ አሜን እየገባችሁ ነው ወይ እየገባችሁ ነው ወይ ለምን አማኑኤል እግዚአብሔር ካንተ ጋር ስለሆነ ኤቭሪቲንግ በቁጥጥር ስር ነው ማናባሽያ ካሮ ፓሲያ ባዱማ ዛሬ በኢየሱስ ክርስቶስም በህልም ስትወድቁ ያያችሁ በህልም ውሃ ውስጥ ያኛችሁ በህልም ጎርፍ የጎረፈባችሁ በህልም ምግብ የበላችሁ በህልም ቆሻሻ ውሃ የጠጣችሁ በህልም ብዙ ክፉ ነገር ያያችሁ እግዚአብሔር ከናንተ ጋር ነኝ ብሏል የተጣበቀባችሁ ዛሬ ወደ መሬት ይወድቃል እግዚአብሔር ዛሬ ይበትነዋል ምን ነው አንድ ሰው አሜን ቢለኝ ዛሬ አሜን ቢለኝ ማን ነው አንድ ሰው በህልሜ እባብ ሲነድፈኛ አየዋለች ከሃያ ምናምን አመት በፊት ያህልም እስካሁን ትዝ ይለኛል አለች ይሄንንም የእግዚአብሔር መንፈስ ሲያስታውሳት ነው ያወቀችው እንጂ ረስታለች እሷ ቀኝ እግሯ ቢታከም አይድንም ነካስ ያርጉት እንዲህ የተበሳ በሚስማር ይመስላል መግልና ደም ይወጣዋል ያመረቀዛል ዝም ብሎ ያልተደረገ ህክምና የለም አይድንም የእግዚአብሔር መንፈስ በህልም የገባ የጨለማ መንፈስ አታካርጎሽ ነው አለና ተናገረ ያ መንፈስ እዛው ህልም ዓለም ላይ ባየችበት አዋልች ከሃያ ምና ታዲያ ሩቅ ነው ሩቅም ቢሆን ቅርብም ቢሆን አይታዋለች ሆኖባታል መንፈሱ መንፈስ ዓለም ላይ ሲገደል ይሄ ደረቀ አሜን ዛሬ አንድ ሰው አሜን ለውድቀቱ ያየው ህልም ካለ
መንገድ እንዳያልፍ እንዲዘጋበት ያየው ህልም ካለ ልጆቹ እንዲሞቱ ወይ እንዲበተኑ ወይ ደግሞ ረሃብ እንዲሆን ያየው ህልም ካለ ትዳሩ እንደሚፈርስ አሟርቶ ያሳየው ህልም ካለ አይ ፕሮፌሳይ ዛሬ አማኑኤል አባቴ ይገለብጣዋል። አንድ ሰው ይጮህና ይገለብጣል በሉ ባካችሁ። አሜን አሜን። ስሙኝ አማኑኤል ብያለሁ ዛሬ አትፍራ። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። በሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። አያቃጥልህም፣ ነበልባሉም አይፈጅህም፣ ውሃውም አያሰጥምህም። አማኑኤል ብሎ ከሆነ ዛሬ እስከ ዛሬ ድረስ ውስጥ የገባው ጥንስስ ይገለበጣል ዛሬ። አሜን አሜን። በመንፈሴ ምን እንደማይታቃለህ እግዚአብሔር አምላክ አንተ ውስጥ እስከ ዛሬ የገባው ያንን የአጋንንት የእርኩሰት ዓለም ጥንስስ ገለበጥኩት አለ። እንደዚህ ዛሬ እንደዚህ ይገል አንድ ሰው ጮህ ይገልበጥ ይባል። የእግዚአብሔር ሰው ከሆንኩ አሁን የምናገረው ቃል አሁን ተገልብጦ ያሳያሃል። አንተ ላይ አይሰራም፣ አንቺ ላይ አይሰራም። ዛሬ ጉዱ ፈላ፣ ጠላትሽ ጉዱ ፈላ። እያለቀሰ የሚወጣበት ሰዓት ቀረበ አሁን። እያለቀሰ የሚባረርበት ሰዓት ቀረበ አሁን። የሚያምን ሰው ጮሆ አሜን ይበለኝ። ወንድሜ አታልቅስ፣ እግዚአብሔር ከአንተ ጋር ነው። እህቶች አታልቅሱ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር አምላክ ፈርዖን ያደረገውን በእስራኤል ጊዜ እንደተመለከተ ጠላት ነበረና እንዳየላቸው አሁን ጠላትሽ ባንቺ ያደረገውን አይቷልና በጠላትሽ ላይ የሚያረጋውን ዛሬ ታያለሽ። ዛሬ ታያለ። ዛሬ ታያለሽ። ቁጭ በሉ ስሙኝ። ትላንትና በገስታውስ አንድ መልከ መልካም ሴት መጣች። ጉባኤ ውስጥ ነበረች መጀመሪያ። ከዛ እኔ የመጣሁት የእግዚአብሔርን ፍቃድ ለማወቅ ነው አለች። በምን ጉዳይ አልኩ። ከባሌ ጋር ልቀጥል ወይስ ትቼው ድሮ ወደ መጣሁበት ልመለስ? እግዚአብሔር መንፈስ እንደዚህኛውም አላለኝም። ነገር ግን የጌታ መንፈስ ውስጧ አውሬ አለ። እሺ መጀመሪያ እንጸልይና ከዛ በኋላ እስቲ እግዚአብሔር የሚለው ነገር ካለ እናገራለሁ አለ። ስጸልይ መንፈሱ ከላይዋ ላይ ወደቀ። ከተጋባች አንድ ዓመት ተኩል ወር አንድ ዓመት ከስድስት ወር ይሆናል። ያገባችው ብዙ ሰው ሊያገባው የሚመኘውን አይነት ሰው ነው። ትልቅ ቦታ ላይ ያለው ባለስልጣን ነው። ብዙ ነገር ያለው ሰው ነው። የአንድ ከተማ መሪ ነው። አገሩን አልናገርም። እንዴት እንደመጣ እንዴት እንደሆነ ስትናገር መንፈሱ ከወጣ በኋላ ባሌ አግባባኝና ይዞኝ እናትና ወንድሞቼ ጋር ሄዳ አለች። ከዛ ስስላት ለእናቴና ለወንድሞቼ አስቀመጠና እንሂድ እንጠይቃቸው ብሎኝ ወንድሜን ጠርቶ መኖር አልቻልኩም፣ ምከሯት እስኪ ትንሽ እናንተ ጋር ትቀመጥ፣ ካልሆነ በሰላም ብንለያ ይሻላል፣ አልቻልኩም ብሎ ለወንድሟ ነግሮ እሱ ቀስ ብሎ መጣው ብሎ ሄዷል። ከዛ ምንድን ነው ብላ ስትጠይቃቸው ባልሽ እንዲህ ብሎ ሄዳል፣ ለእኛ ውርደት ነው አሏት። ልደውል ስትል አትደውይም ተባለች። ምክንያቱስ እንደዚህ ብሎን እንደዚህ አርጎ በክብር የሰጠነውን ልጅ እንዲህ ከመለሳት ለምን እናደርጋለን? ባሏ ጥበበኛ ነው።
መንፈሱ ቤት ውስጥ የሚያረጋቸውን ነገር እሷ አልተረዳችው የሷ ባህሪ ነው የሚመስላት እንደዚህ ስታዩት መልከ መልካም ነች ግን አንድ ነገር ከተነሳ የሆነ ነገር አንስታ ያንን ባለ ስልጣን ላይው ላይ ነው የምታፈርሰው ጉዱን ይዞ ነው የተቀመጠው በፍጹም ለምን እንደዚህ ሆነ ካላት አደገኛ ነች ቤቱ ባንድ ግር ነው የሚቆም ሰሚሽን የሚባል ነገር አጣቀም እያፈረሰች ነው መኖር የምትፈልገው አንዳንድ እህቶች ሰነፍ ናቸው እንዴት ቤት ሃንድል ማድረግ እንደሚችሉ አያውቁም አጠገባቸው ያለውን ሰው እንዲህ አይነት ነገር ካለ ጸሎት ያስፈልጋል በሉት ወይም በሏት ከዛ በቪዲዮ ይዤው ነበርና ባለዋ ጋር ደወለች አሁን አንቺ የምታረጊው ባልሽን ይቅርታ መጠየቅ ነው ቤት እየበጠበጥሽ ነው አንቺ መንፈሱ ወጥቷል ግን ስለሆነው ነገር ውስጡ ታሟል በጣም ደስ አለው እውነት ተለወጠች እውነት ተቀየረች በጣም ደስ አለ በቃ እግዚአብሔር ሰው ራስዋን ይዤ እንደገና መጣለዋል ሱጥላቻ የለው ግን እኔ አለ በዚህ ከተማ ውስጥ በተከበርኩበት ሀገር ከመዋረድ ከመታዋረደይ ቃስ ቢሄጄ ላስቀምጣት ብየ ነው ሌላ ከተማ ሄዶ አስቀምጦ መጣቱ ምን ያርግ አንዳንድ ጊዜ እህቶች አስተውሉ በሉት እህቶችን አስተውሉ የሚወጣ ነገር ካለ ይወጣ በሉ አሜን ሚስት ስትሆን ባል ሲሆን ነው የሚያምረው በሉት ንገሩት ግራ ገባው እግዚአብሔር አምላክ ስሙ ይባረክ አሜን እቺም እህቴ በህልሜ እባብ መጥቶ ከኔ ጋር ይተኛል አለች ለሲኔክ እሷ እባብ ይተኛል የሚለውን ነገር ነው ከዚህ ያለፈውን ነገር አታቀም ዛሬ እዚህ ጉባኤ ውስጥ ያላችሁ አንዳንዶቹ በህልሞቹ ውሻ ሲያሳድዳቸው ያሉ ውሻ የኤልዛቤል መንፈስ ነው ዝም ብሎ ነው የሚተኙት የኤልዛቤል መንፈስ እግዚአብሔር አምላክ የውሾችን አንገት ይሰብራል ዛሬ አሜን ተቀበሉ በጌታ በኢየሱስ ስም ዛጋ አሜን የእግዚአብሔርን እሳት ያለው ተቀበሉ በኢየሱስ ስም አሜን ተቀበሉ ዛ መጨረሻ በኢየሱስ ክርስቶስ ስም አያንድ ነገር ቤት ውስጥ ዝም ብሎ የሚፈጠረው ምክንያት አለው ያያችሁትን ነገር ተነስተታችሁ ማፍረስ አለባችሁ ዛሬ አልፎ የመጣ አይተሹ በእንቅልፍ አይተሹ በህልም አይተሹ ዝም ብለሽ የተውሹ ነገር እግዚአብሔር አምላክ ከ20ም ከ30 አመት በይሁድ በፊት ይሁን ይወልሽ ሸክላ እንደሚሰበር እግዚአብሔር ሲሰብሮ አይቻሉ ዛሬ አሜን ብዙ ሰዎች ዛሬ ይፈታሉ አሜን እዚህ ጋር አሜን የሚለኝ ሰው አለ እዚህ ውስጥ አሜን በዚህ ጋር ያለው ብዙ ሰዎች ዛሬ ይፈታሉ አሜን አይ ፕሮፌሳይ እግዚአብሔር አምላክ ፈታቸዋለሁ ብለዋል አሜን ለምን ሲባል ካንተ ጋር የሚቀጥለው እግዚአብሔር ብቻ ነው ለምን ብትለኝ አማኑኤል ተብሏል ዛሬ አማኑኤል የሚከድም መንፈስ የሚያስቆም መንፈስ በኢየሱስ ስም ከላይሽ ላይ ይመታል ዛሬ እዚህ ውስጥ ካላችሁ በህልማችሁ ቆሻሻ ቦታ ራሳችሁን የምታዩ ወረቀት የተበጫጨቀ ቦታ ቆሻሻ ቦታ ይሄ ሰዎች ሽንት የሚሸኑበት የሚጠጡ ሰዎች የሚሸኑበት ቦታዎች ራሳችሁን የምታዩ በዛ አካባቢ ስትሄዱ የምታዩ the spirit of madness ነው የብደት መንፈስ ነው ኢኒሼት ያረጋችሁ ነው ከማሳበዱ በፊት ዛሬ አጋንንቱ ራሱ ያብዳል ዛሬ ያዘው በጌታ በኢየሱስ ክርስቶስ ያምላኬ መንፈስ የብደት መንፈስን ይሰብረዋል ዛሬ አረ አንድ ሰው ጮሆ አሜን ይበለኛ አይ በህልማችሁ እዚህ ውስጥ መጸዳጃ ቤት ራሳችሁን የምታገኙ ሁሉ ግዜ ጧት መጸዳጃ ቤት ወይ ስትጸዳዱ ወይ የተጻዳደው ቤት ራሳችሁን የምታዩ ይሄ ሙገስ አልባ የሚያደርግ መንፈስ ነው የትም ብትሄዱ ቢዝነስ ብትሰሩ አይሳካም ስራ ልትቀጠሩ ብትሄዱ ሰው በላያችሁ ላይ ይቀጠራል እናንተ አትፈልጉ እድገት ብትፈልጉ እድገት አይመጣም ሙገሳችሁን ከላያችሁ ላይ የሚመጣ ነው ልክ እንደ አይነ ምድር የሚያደርግ መንፈስ ነው ይሄ መንፈስ ዛሬ አማኑኤል ብሎ ከሆነ እግዚአብሔር ይገለብጠዋል አሜን ምን አለ አሜን ብትለኛ አንተ አሜን ጮህ አሜን በለኛ አሜን
ኢየሱስ የተባረከ ይሁን። አምላኬ እግዚአብሔር ዛሬ ብዙ ሰዎችን ነጻ ያወጣል። ብዙ ሰዎችን ነጻ ያወጣል። ብዙ ሰዎችን ነጻ ያወጣል። ብዙ ሰዎች የሆናችሁትን የሆናችሁት ከህልም ዓለም ከመንፈስ ዓለም ከርኩሰቱ ዓለም ያያችሁትን የሆናችሁት አላወቃችሁም። ዛሬ ግን አማኑኤል እግዚአብሔር አምላክ ለሁለት ይሰነጥቀዋል። አሜን። የሚያምን ሰው ጮህ አሜን ይበል። አንዳንዶቻችሁ አንድ ሰው አለ መጣና እንዲህ አለ ቱብዬ የተፈሁትን ዝቅ ብዬ ስለ ሰው አየዋል። በምን አልኩት? በህልም ያለ ከዛ ምን ሆንክ ሲባል ጭልጥ ብዬ ከጌታ ቤት ወጣዋል። ታዲያ አይተህ ነው እኮ የተፋ ውሻ ወደ ተፋቱ እንደሚመለስ እንዲሁ ይላል የእግዚአብሔር ቃል ምሳሌ ላይ ሲናገር። እንደዚህ ያያችሁ ካላችሁ ሰይጣን ወደ ዓለም ሊያስገባችሁ ነው፣ ወደ ተፋችሁት፣ ወደዛ ወደ ጨለመው ዓለም። ምን ማድረግ አለብህ ዛሬ? ያንን መንፈስ ፖ አርገ ተፈታ። እስኪ አንድ ሰው እጆቹን ያንሳ። አየ ሰይጣን ጎትቶ አይደለም ያረገ፣ ይነግርሃል። መጀመሪያ የሟርቱ ዓለም ውስጥ ይከተህና በህልም ዓለም የምታየው ነገር ሁሉ ለበረከት አይደለም፣ መርገም ነው፣ ሟርት ነው። እግዚአብሔር አምላክ በህልም ዓለም አግኝቷችሁ ወደ ታች ያወረዳችሁ፣ ዛሬ አማኑኤል እግዚአብሔር እናንተን ነጻ ያረጋችኋል። አራሜን በሉ። ብዙዎቻችሁ በሽታ የተቀበላችሁት በህልም ነው። ብዙዎቻችሁ ፍቺ ያያችሁት የተቀበላችሁት በህልም ነው። ብዙዎቻችሁ ያልተሳካላችሁ ንግዶቻችሁ ያልሆነው በህልም ዓለም ነው አታክ የተደረጋችሁት። ብዙዎቻችሁ አጋንንት የገባባችሁ በህልም ነው። ብዙ በአገልግሎታችን አይታችሁ እንደሆነ እባብ የወጣላቸው ሰዎች፣ እንቁራሪት የወጣላቸው ሰዎች፣ እንቁላል የወጣላቸው ሰዎች፣ እንጨት የወጣላቸው ሰዎች አሉ። ሚስማር የወጣላቸው ሰው እንዴት ገባ? ፎቶ የወጣላቸው ሰዎች እንዴት ገባ? ዊችክራፍት ዓለም ላይ የጥንቆላው ዓለም ላይ ጠንቋዩ በቀጥታ ያዛል። አንተን ወይም አንቺን ጠላትህ፣ የሰው ጠላትም አለ ታውቃላችሁ፣ መጽሐፍ ላይ ጠላት ይላላ እንስማማለን። ለአንተ ጠላት ሆኖ የተነሳው ያ ሰው አንተን በአካል ማግኘት ካልቻለ ሄዶ ለዛ ለጠንቋይ ነግሯል። ክፍያ ተጨምራለህ ነው የሚለው እዛ። እንዴት እንደሚሰሩ እናቃለን። ከዛስ ተኝተሽ ከሞቱ ዘመዶችሽ ጋር ምግብ ስትበይ ያሳይሻል፣ ወይ ከአያትሽ ወይ ከእናት ጋር የበላኸው ምግብ ውስጥ ገብቶ አይስማማም፣ ፖይዝን ነው የሚሆነው። ያን ጊዜ ነው ብዙ ሰዎች በህልም የበሉት ምግብ ውስጣቸው። አንዳንድ ሰዎች እንዲህ ልክ ሲጸልይ ሆዴ ውስጥ የሚገላበጥ ስተኛ ሚዞር ነገር አለ። በላብራቶሪ አይታይ፣ አጋንንት ነው። ዛሬ በናዝሬቱ ጌታ በኢየሱስ ስም በህልም አጋንንቱ ዓለም ላይ ደጋሚው ዓለም ላይ በህልም ዓለም ተጋብዛችሁ የበላችሁት የኤልዛቤል ማዕድ ላይ ተቀምጣችሁ የበላችሁት የጥንቆላው ማዕድ ላይ ተቀምጣችሁ የበላችሁት ያ በናዝሬቱ ጌታ በኢየሱስ ስም ውልቅ ብሎ ይወጣል ዛሬ። አንዳንዶቻችሁ ሆዳችሁን ትፈወሳላችሁ። አንዳንዶቻችሁ ውስጡ የሚገላበጠው ሆድ የሚነፋው ከላያችሁ ላይ ይባረራል። አንዳንዶቻችሁ እግዚአብሔር አምላክ ፈጽሞ በሽታን ከላያችሁ ላይ ያነሳል። አሜን። አንድ ሰው ይጮህና አማኑኤል ይበል። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። አትፍራ፣ አትፍሪ። እግዚአብሔር በምታልፍበት ሁሉ ካንተ ጋር ሆናለሁ ብሏል። አይቷል ማለት ነው። ዛሬ ትገላገላለህ። እስቲ አጠገባችሁ ያለው ሰው ዛሬ ትገላገያለሽ፣ ዛሬ ትገላገላለህ፣ ዛሬ ትገላገላላችሁ፣ ትገላገላለህ። ማናቫጋዲያ ሮሆ ሶኮፖዲያማ አሜን ይባላል። የምነግርህን ስማ፣ አሜን ይባላል። ከመሬት ተነስቶ ከዚህ ጀምሮ እስከ ታች ድረስ ከፍሎ ሸመቀቀኝ ይላሉ። መቼ ነው እንዲሆነው? ተኝቼ ስነሳ። አንዳንድ ሰው ያየውን ህልም ይረሳል ታውቃላችሁ። እናንተም ብዙ ጊዜ ሰይጣን ያሳይህና ከወጋህ በኋላ ህልሙን ያጠፈዋል። ምንም እንዳታስተውል። አንዳንዶቻችሁ አሁን እኔ እየተናገርኩ እዚሁ ህልሙን ያስታወሳችኋላችሁ። እዚህ ውስጥ ገና እየተናገርኩ ህልሙ ትዝ አይደለም ወይ? እሱ ማለት እግዚአብሔር እየረዳሽ ነው። ዛሬ ሊገለብጠው ነው ማለት ነው።
ማፓራባዲያ ቫሳፓ ሊከለብጣው ነው ማለት ነው። እጆችን አንሳና አንተ ጣላቴ በል ዛሬ አማኑኤል መጥቷል ወደ ጉባኤው ተፈርሳላችሁ። አዎ ጣላት እየሰማ ነው። ታቻታ ካቫራ ባባዲያማስ አንዳንድ ጊዜ ይገርመኛል። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር እንዴት እንደጠበቀ ምንም የለብኝም። ሚስቴም ምንም የለባትም። አራት ልጆች አሉኝ ምንም የለባቸው። ስም ይባረክ። አንድ ሰው እጆቹን ያንሳ። ሐኪም ቤት መመላለስ ያስጠላው። የሰራውን ገንዘብ ቅሪት ሐኪም ቤት ሄዶ መገበር የሰለቸው። ያንተ ሲያልቅ ልጅ ላይ ይጀምራል። የልጅ ሲያልቅ ባል ላይ ይጀምራል። የባል ሲያልቅ ትንሹ ላይ፣ ትንሹ ላይ ትልቁ ላይ፣ ትልቁ ላይ ትንሹ ላይ። ከአመት አመት ከሆስፒታል እንዳጠፉ ያረጋችሁ ጋንጩር ዛሬ ወገቡን እንጨት እንደሚሰበር ይሰብረዋል። ምን አለ ተቀበልና ውሰዳቡ ፋያ ቴፕራካቫዲያ ሶፖሮቦዲያ ማማማማ ጋንዲያ ፕሮዲያ። የሆነ ነገር ሆኗል። የሆነ ነገር ሆኗል። አንዳንድ ሰው አጋጣሚ ይመስለዋል። አጋጣሚ አይደለም። ዲቫይን ፕሮቴክሽን ነው። መለኮታዊ ጥበቃ ነው። ዲቫይን ሄልዝ ነው። መለኮታዊ ጤንነት ነው። ሰው በመለኮት ዓለም ጤንነት ሲኖር ሆስፒታልን ይረሳዋል። ችግርን ይረሳዋል። አስቸጋሪ ኦብስታክሎችን ይረሳዋል። አሜን። አንድ ሰው አሜን ይበል። ዛሬ ተግዳሮት ከህይወቴ ላይ እንዲነሳ ፈልጋለሁ የሚል ሰው እግዚአብሔር እንደዚህ ይላል። አማኑኤል አማኑኤል፣ እግዚአብሔር ካንቺ ጋር ከሆነ አንቺ ላይ ያለው ክፉ ነገር አይቀጥልም። እግዚአብሔር ካንተ ጋር ከሆነ አንተ ላይ ያለው ክፉ ነገር አይቀጥልም። ለምን ካልከኝ አማኑኤል፣ እግዚአብሔር እንደዚህ ብሏል፣ እመጣለሁ። አማኑኤል አጠገባችሁ ያለውን ሰው ካንተ ጋር ነው በሉት። ካንቺ ጋር ነው ብሏት። እግዚአብሔር ከናንተ ጋር ነው በሉ። እኔ አንድ ነገር ለቅዱሳን መናገር ፈልጋለሁ። በመንፈስ ዓለም የሚሆነውን በኮኔክሽን ምክንያት በሆነ መገናኛ መንገድ ሰይጣን ሰዎችን እንዴት ለማግኘት እንደሚሞክርና እነኛም የጨለማ ልጆች ከአማኞች በላይ በኮኔክሽን ስለሚያምኑ የሆነ ነገር ለማድረግ እንደሚሮጡ ሳስብ እኛ አልበራልንም እላለሁ። ቁጭ በሉ ልንገራችሁ። ያንተን እድል ወይም ዴስቲኒ ያንቺን እድል ወይም ዴስቲኒ ወይም ፍጻሜ ወደ ራሱ ማረግ የሚፈልግ ሰው ለምሳሌ ስሙኝ በደንብ። እዚህ ጋር አንድ ንግድ ቤት አለ። እዚህ ጋር ያንተ ንግድ ቤት አለ። ይሄኛው ነጋዴ ጌታን አያውቅም። አንተ ጌታን አውቃለሁ ትላለህ። ይሄኛው ነጋዴ ሁልጊዜ የሚያስበው ስለ ስኬት ነው። እንዴት ብዬ ከፍ ማለት ይችላል? እንዴት ብዬ ሚሊዮነር መሆን ይችላል ይላል። ይሄን ጥያቄ ለመመለስ መንፈሳዊ እርዳታ እንደሚያስፈልገው ስለሚያምን በፍጥረት ዓለም የማይቻለውን ነገር በመንፈስ ዓለም ለመቀበል የሚያቀው ቅርቡ አጋንንቱ ዓለም ነው። ስለዚህ በቀጥታ ላንተ ሳያማክርህ ጠንቋዩ ጋር ሄዳል። እኔ ሀብታም መሆን ፈልጋለሁ የምሰራው እንደዚህ ነው ሲል አጠገብህ ያለው ሰው ምንድነው የሚሰራው? የኔ አይነት ሂድና 1.5 ብር 1.10 ብር 100 ብር 150 ብር ይዘህልኝና ይላል። ከፈለገ ደግሞ ስሙን ይዘህልኝና ይላል። ከፈለገ ደግሞ ፎቶውን ይዘህልኝና ይላል። ከፈለገ ደግሞ የሱ የሆነ ጨርቅ ወይ እሱ የነካውን አንድ የሱ የሆነ ነገር ይዘህልኝና ይላል። ያንን ትዕዛዝ ለማክበር ሰውየው ምንድነው የሚፈልገው? ከፍ ማለት። ይዞለት ሲመጣ ባንተ እቃ፣ ባንተ ፎቶ፣ ባንተ ስም፣ ባንተ በራስ ነገር የሱን ዓለም ይሰራውና ለዚህኛ ይሰጠዋል።
በፖይንት ኦፍ ኮኔክሽን ወይም በሆነ ነገር ላይ መንፈሳዊ ነገርን መስራት እንደሚቻል የጨለማ ልጆች ያምናሉ። እኔ ግን አኖይንቲንግ ኦይሉን ያዝ ስልህ አንተ እንዴት ለኛለህ? ምንድን ነው ምን ያረጋል ትለኛለህ? ወንድሜ እባካችሁ ጴንጤዎች ስሙ። በፖይንት ኦፍ ኮኔክሽን የሆነ የእግዚአብሔር ቅባትና መለኮታዊ ኃይል ያረፈበትን ነገር ይዘ በመሄድ ጉዳይህን ማስቀየር ትችላለህ ለያልኩን። አሜን አላለም አልገባውማ። ችግር የለም ይዘህ ይሄንን ስል ወይም ይሄንን ይዘህ ስል አልገባውም ሰውዬው። ከዛስ ይዞ ይሄድና ጁጁጁጁ ብሎ አንተ ቁጭ ብለህ አሁን ለንፋስ ለአየር ነው እንዲምታረጋግቡት አይደል? ቁጭ ብላችሁ ዝም ትላላችሁ። እሱ ጋር ሰልፍ ነው። እዚህ ጋር ተቆምና ብቅ ብለህ ታያለህ። እኔ ያስኩት ሲሚንቶ እሱ የሚያዘው ሲሚንቶ፣ እኔ ያስኩት ደርባን እሱ የሚያዘው ደርባን፣ እኔ ጋር ሰው ያመጣ እሱ ጋር ሰልፍ ምንድነው ትላለህ። ምንም አይደለም ሄዶ ነው። ዛሬ ኮኮባችሁን ያስቀየራችሁ ፎቶአችሁ ወይ ስማችሁ ወይ አንድ ነገር እዛ እናንተን አቁሞ ሊሰራ ጣላታችሁ ከጎረቤት የጀመረው አይ ፕሮፌሳይ ነገሩ ይቀየራል ዛሬ። ግዴለም አሜን በለኝ። ይቀየራል እነግርሻለሁ፣ ይቀየራል። አንዳንዱ ሰው እኮ አቅሙን ያቃል ጉልበቱን ያቃል፣ ለስራ ትጉ ነው ይለፋል በደም ግን አይሆንለት። ጉዳዩ አንድ ቦታ ነው። ዛሬ እግዚአብሔር እንደዚህ ይለኛል፣ አማኑኤል ከጨለማ ልጆች በላይ እናንተ ታበባላችሁ፣ እናንተ ትታወቃላችሁ፣ እናንተ ከፍ ትላላችሁ። ጆቻችሁን አንሱ። አባቶ ይበሉ፣ ወይ በህልም ወይ በእውን በኔ ላይ የተሰራ የሟርት ስራ፣ የጥንቆላ ስራ፣ የድግምት ስራ፣ የአስማት ስራ ዛሬ ከላይ ላይ ውልቅ ብሎ እንዲወጣ ፈልጋለሁ። ከተናገርከኝ አሁን አርገው። ያው እግዚአብሔር ምስክሬ ነው። የጨለማን ቤትና የአጋንንት የሚጠራበትን ቤት ባዶ እናደርገዋለን። ባዶ እናደርገዋለን። እንዴት ብትለኝ፣ ያዛ ጨለማ መርጦ የሄደ ሁሉ እነሱ እያሉ እንዴት እሰራለሁ ብሎ ሪፈር ወደዚህ ይልካል ራሱ። ራሱ እዚህ ይመጣል ራሱ። እጆቻችሁን አንሱ። በአዲስ አበባ የሚገርም ነገር ነው። እጆቻችሁን አንሱ። እግዚአብሔር ብዙ ነገር አሳይቶኛል። አዲስ አበባ ውስጥ ብዙ ጠንቋዮች አሉ። እነኛ ጠንቋዮች ሀብት እናመጣለን ብለው ሟርት እየሳቡ ያንዳንዱ ቤት ይዘጋሉ፣ ለአንዳንዱ ከፍ ያደርጋሉ። እጆቻችሁን አንሱ። የእግዚአብሔር መንፈስ አማኑኤል ብሎኝ ተናግሮኝ ከሆነ አባ በጌታ በኢየሱስም በአራቱም አቅጣጫ ያሉ የጠንቋይ ቤቶች አሁን የእግዚአብሔር እሳት ያገኛቸው። አሁን የእግዚአብሔር እሳት ያገኛቸው። አሁን የእግዚአብሔር እሳት ይውደቅባቸው። በአስቸኳይ ጠንቋዮቹን እያክተለተልክ እዚህ ይዛቸው እንድትመጣ ጸልያለሁ። ይዘጋሉ። እኛ ያለን የጠንቋይ ቤት አንቺን አያስቸግርሽም፣ አንተን አያስቸግርህም። አሕዛብ አይናቸው እያየ ያንተ ንግድ ከፍ ከፍ ማለት ይጀምራል። ያንተ ቢዝነስ ከፍ ከፍ ማለት ይጀምራል። ያንቺ ስራ ከፍ ከፍ ማለት ይጀምራል። ያንተ ህይወት ከፍ ከፍ ማለት ይጀምራል። እግዚአብሔር የደጋሚዎችን ቤት ይዘጋል። ይዘጋታል፣ ይዘጋታል፣ ይዘጋታል። እነሱም ይስሩ እኛም እንሰራለን የሚባል ነገር የለም። እነኛን እየዘጋን
ወደዚህ ሪፈር እዛ እየተዘጋ ዚ ይመጣሉ እንደውም ዛሬ አይ ፕሮፌሳይ የማመልከው ጌታ አማኑኤል ካለኝ ጠንቋዮች ከዚህ ቀን ጀምሮ ለሰው መድገም ያቀታቸዋል ለሰው አስማት መስራት ያቀታቸዋል ለማበልጸግ ያቀታቸዋል ለማውጣት ያቀታቸዋል ለመስራት ይቸገራሉ ያባቴ መንፈስ እሳት በላያቸው ላይ አምጥቷል አየህ ጨለማ ዓለም ያለውን ጥበብ ለመጠቀም ፊደልና ፊደል አገናኝተው ነው አንተን የሚያስሩት ፊደልና ፊደል ከዛሬ ጀምሮ አይገናኙም የጌታ መንፈስ ገባ ማል አንድ ሰው ጮህስቲ ገባ ማል ይባል ዛሬ ምርኮ የሚለቀቅበት ቀን ነው ምርኮ የሚለቀቅበት ቀን ነው ጤናህ የሚመለስበት ቀን ነው የተዘጋ የሚከፈትበት ቀን ነው ዛሬ ምርኮሽ የሚመለስበት ቀን ነው አሜን አሜን የእግዚአብሔር ቃል ሲናገር እስራኤል ለ400 ዓመት ጉልበቱን ለግብጽ ጨረሰው 400 ዓመት ቀንና ሌሊት እየሰራ ደሞዝ የላቸው ገንዘብ አይከፈላቸው የሚገርመው ነገር ግን አንድ ዓመት አይደለም 4 ወር አይደለም 4 ዓመት አይደለም 40 ዓመት አይደለም 400 ዓመት ያለ ክፍያ አሰሯቸው እግዚአብሔር ግን የግብጽ ጠቢባን የሚባሉ አሉ እዛው ላይ ከለዳውያን የሚባሉ ጠንቋዮች ናቸው እነሱ ራሳቸው ፈርዖን በጠንቋይ ተከቦ ነው በአዚም ነው ህዝቡን ያሰረው እግዚአብሔር ግን የህዝቡን ጩኸት ሰምቶ ሲወርድ አቤት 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 ማጃቫጋንዳ ብሩዲያማ እግዚአብሔር ባፉ ቃል የህዝቤን የእስራኤልን ጩኸት ሰምቼ ወርጃለሁ ሲወርድ እግዚአብሔር ምን ሆነ ለአራት መቶ ዓመት የሰሩትን ደሞዛቸውን በአንድ ጀንበር እግዚአብሔር ከፈላቸው መጽሐፍ ቅዱስ ሲናገር ከግብጻውያን ቤት ወርቅ አልቀረ ብር አልቀረ በዘበዙ ይላል አሜን አዎ ዛሬ ለአንድ ሰው እናገራለሁ 3 አመት 4 አመት 7 አመት 8 አመት 10 አመት ሰርተ እዛው ከጆዳፍ ከጆዳፍ የሆነ ገንዘብ እዛ ነው ያለው እግዚአብሔር አምላክ ምርኮ አርጎ ያስመለሳል አራማን በላይ ባክህ እየተመለሰ ነው look here yo ተመልከት እዚህ ተመልከት have you seen እኔ ገና አልጠራውም እየተናገርኩ ነው ሲጋለጥ አንዳንዱ ድፍት ይላል ያ it's obvious የነገርኩ ነው አጠገብ ያለው ሰው ባክ ኪስ ከተት አርግ በለው እዚህ ዴት ዘና በል በለው ማቻ ካፓራዲያ ለፍተሃል አይደለ ጠንቋዩ ደጋሚው የዘረፈ አሁን ባንድ ጀምበር እጅ ላይ ይገባል ፓራቡ ጋዲያ ቫሳ ፕሪዲያማ እጅሽ ላይ ይመለሳል አማኑኤል ዘርጋው ሲጆችን ተመልከተው ሲ ሁለት እጆችን እንደዚህ አባ በልስቲ እጄ ብዙ ደከመ አልሆነለትም ከዚህ እጄ ላይ የነጠቀውን አሁን ንጠቀው አሁን መልሰው በኢየሱስ ስም ይመለስላቸዋል ሪሶስ ስፒሪቹዋል ይሄ ብራቫ ያካባሳ ፓራዲያ አንዳንዶቻችሁ እግዚአብሔር አምላክ እያለ ያለውን አስተውልሃል የእግዚአብሔር ህዝብ ስለ አቅምህ ንገረኝ ብለህ ዋው የኔ አቅም ትለኛለህ እንዳለህ እንኳን ታቃለህ ስለ ታለንት ስለ ችሎታ ንገረኝ ብለህ ተነግረኛል ግን ካንተ በታች የሆኑ ላይ ናቸው አንተ ዛውን አይደለም አሁን ነገር ሊገለበጥ ነው አሁን ነገሩ ሊገለበጥ ነው አሁን ሊገለበጥ ነው ወደ ቦታ ወደ ከፍታ ልትመለስ ነው እግዚአብሔር እጅ ላይ የተወሰደው ነገር ሊመልሰው ነው ምርኮ ይመለሳል አይ ፕሮፌሳይ አባስ ምይባረክ የደጋሚዎችና የጠንቋዮች ዝርፊያ በጌታ በኢየሱስ ክርስቶስ ስም ዛሬ ስላበቃ
ምርኳቾ ጃቾ ላይ አሁን ስለሚመጣ አመሰግናለሁ። ስማኝ it's a point of connection በዚ አኖይንቲንግ ኦይል እግዚአብሔር ቢረዳኝ ያንዳንዱ እጅ ላይ አንድ ጊዜ ስፕሬ ማረግ ፈልጋለሁ። አንድ ጊዜ እንደዚህ አንድ ጊዜ ስማኝ ሄው እማገለግለው ያህዌ ሄያው አምላክ እግዚአብሔር ምስክሬ ነው። የነካሽ ያ ነገር እዛ የተሰራው ነገር ያደባያል። የተወሰደብሽን ምርኮ እጅሽ ላይ ያመጣዋል። ትዳር ይሁን ጤና ይሁን ገንዘብ ይሁን ስራ ይሁን ስኬት ይሁን አላቅም ግን አንተ ወዮ የምትልበትን አንቺ ወዮ የምትይበት ነገር በቅርብ ቀን ውስጥ እጅሽ ላይ ገብቶ ታመጫለሽ። አሜን ነው ወይ? ወንድሜ ሲመሰክር ሰምታችኋል። ድሮ እንደምንም አመጬ 30 ሺ 50 ሺ ነበር አመጬ እንደምንም። አሁን ግን ዛሬ ተጸልዮ ዛሬ ዘሬን ዘርቼ ዛሬ አኖይንቲንግ ሆኖ ሲጄ ዛሬ ስመለስ በንጋታው በአንድ ጊዜ 10 ጥፍ ተገለበጣል። ለምን? የሱ ምርኮ የተያዘበትን ቦታ ጌታ ያቃል። እግዚአብሔር እንደዚህ ነው እንደ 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 አሸዋ ነው የሚበትነው ዛሬ። አሜን። ጠላትህን ይበትነዋል። አሜን። አቤት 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 አቤት። እግዚአብሔር አምላክ ላባ እንደሚበተን አየር ላይ እንደሚበተን ጠላቶች ሲበተኑ ታያለ። አሁን በፈርዖን የማደርገውን ታያለ። አያለው ካልከኝ ጮህና አያለው በለኛ። አማኑኤል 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 ጠንቋዮች ስሙ አማኑኤል። ደጋሚዎች ስሙ አማኑኤል። ሟርተኛ ይስማ አማኑኤል። እግዚአብሔር ከኔ ጋር ነው አማኑኤል። ዛሬ ምንድን ነው ካሏችሁ አማኑኤል ነው በሉት። ጠላት ይስማ። አሁን አንዳንዶቻችሁ ይሄዳችሁ እንደዚህ አይቶ እላይ ላይ እሳታ ያሉ አንዳንዶቻችሁ ምንም አይደለም እንደዚህ አይቶ ጠላት ይደነግጣል ዛሬ። አሜን አላ ለማንድ ሰው ጠላትሽ ይደነግጣል ዛሬ። ጠላታችሁ ይደነግጣል ዛሬ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።